ደስታይን ፈጽሙልኝ ፊልጵስዩስ ሁለት ቁጥር ሁለት ቃሉን የተናገረው ጌታችን ኢየሱስ ክርስቶስ በፍኖተ ደማስቆ ተገልጦ የማረከው ምርጥ ዕቃ የአሕዛብ መምህር የቤተ ማሄቶት ተብሎ የተመሰከረለት አስራ አራት መልእክታትን እየጻፈ እስከ ሦስተኛው ሰማይ ድረስ እየተነጠቀ በፍጻሜውም በሮማ አደባባይ አንገቱን ለሰይፍ ሰጥቶ ሰማይትነትን እየተቀበለ ታላቁ ሐዋርያ ቅዱስ ጳውሎስ ነው ቃሉን የተናገረውም በፊልጵስ እየኖሩ ለነበሩ ክርስቲያኖች ነው ደስታ የሚለውን ቃል አለቃ ኪዳን ወልድ ክፍሌ በመጽሐፈ ሰዋስ ወግስ ወመዝገበ ቃላት ሐዲስ በተሰኘ መዝገበ ቃላታቸው የልብ ተድላ ሐሴት ሰይ የሚያስብል ሰላም ጤና ረፍት በማለት ይፈቱታል ገጽ 454 እና የዚህ ደስታ ምንጩ እግዚአብሔር ነው እውነተኛው ደስታ እግዚአብሔርን በማምለክ በእግዚአብሔር ቤት በመኖር ህይወትን እንደ እግዚአብሔር ፈቃድ በመምራት የሚገኝ ነው የእግዚአብሔር ፈቃዱና ትዕዛዙ ደግሞ እርስ በእርስ ተፈቃቅረን አንዱ ለሌላው አስቦ በመተዛዘን በትዕግስት እንድንኖር ነው ደስታ ማለት ይህ ከሆነ ሐዋርያው ቅዱስ ጳውሎስ ደስታው የሚፈጸምለት ተራ በሆኖ በዚህ ዓለም ነገር እንዳልሆነ ሁላችንም እንረዳለን እንደ ሐዋርያው አስተምህሮ የደስታ ምንጭ ምንድን ነው የሚለውን ለመረዳት ሐዋርያው አሁንም በክርስቶስ ደስታ ወይም በፍቅር የልብ መጽናናት ወይም የመንፈስ አንድነት ወይም ማዘንና መራራትም በእናንተ ዘንድ ካለ እርሱን ብቻ ታስቡ ዘንድ አንድ ልብና አንድ ምክርም ሆናችሁ በፍቅር ትኖሩ ዘንድ ደስታይን ፈጽሙልኝ በክርክርና ከንቱዳሴን በመውደድ አትስሩ ትትና በያዘ ያዘ ልቡና ከራሳችሁ ህይልቅባልን አክብሩ እንጂ አትታበዩ በማለት የተናገረውን ቃል ማንበብና ልብ ማድረግ ይገባናል ፊልጵስዩስ 2 ቁጥር 2 በዚህ ገጸ ምንባብ ቅዱስ ጳውሎስ የዘረዘራቸውን ጉዳዮች መሠረት አድርገን ቅዱስ ጳውሎስን የሚያስደስተው የማያስደስተው ምንድን ነው የሚለውን በዋናነት በሁለት ከፍለን እንመለከታለን አንድ የሚያስደስተው የቅዱስ ጳውሎስ ደስታ የክርስቲያኖች መተባበር ህብረትና በአንድ ሐሳብ መስማማት ነው የሐዋርያው ቅዱስ ጳውሎስ ደስታ የቤተ ክርስቲያን መሰረታዊ አስተምህሮ የሆነው መንፈሳዊ ህብረት ወይም አንድነት ነው ይህን አስመልክቶ ነብዩ ዳዊት ቀደም ሲል ወንድሞች በህብረት ቢቀመጡ እነሆ መልካም ነው እንሆም ያማረ ነው ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያም እንደሚወርድ ሽቱ ነው በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው በዚያ እግዚአብሔር በረከቱን ሕይወትንም መስከዘለ ዓለም አዟልና በማለት ተናግሯል መዝሙር 132 ቁጥር 1 ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በባህሪ በሕልውና በስልጣን በመለኮተ አንድ እንደሆነ ክርስቲያኖችም የእግዚአብሔርን ባህሪያዊ አንድነት አካላዊ ሶስትነት በማመን በሃይማኖት አንድ የሆኑ ዘንድ ፈቃዱ መሆኑን ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው በማለት ተናግሯል ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ስለዚህ ቅዱስ ጳውሎስ ደስታዬን ፈጽሙልኝ ሲል በሃይማኖት ጸንተን በጎ ምግባር ሰርተን በፍቅር በአንድነት በመተሳሰብን ኖረን ከቅዱሳን ጋር ያለንን ኅብረት አጽንተን እንድንኖር ሲያስረዳን ነው ክርስቲያኖች በምድር ላይ ባሉ አንድ ሊያደርጉን በሚችሉ የባህል መቀራረብና መወራረስ አንድ አይነት ቋንቋ መናገር በአንድ ጎጥና መንደር ከተማና አውራጃ መወለድ ከአንድ ጎሳ መገኘት በላይ አንድ ያደረግንና የሚያደርገን ክርስቲያኖች መሆናችን ነው በጌታችን በኢየሱስ ክርስቶስ አምነን ከጎኑ በፈሰሰው አንድ ውሃ ወይም መማያገቦ ተጠምቀናል ከጎኑ በፈሰሰው ደሙ ከአንድ ጽዋ ጥጥተናል። በመስቀል ላይ የሰጠንን አንዱን ስጋውን በልተናል የምንመራበት ወንጌል አንድ ለጸሎት ለቅዳሴና ለምስጋና የምንሰባሰብባት ቤተ ክርስቲያንም በሳርና በጭቃ ብትሰራም በወርቅና በእንቁ በአሸዋና በሲሚንቶም ብትሰራ በተለያዩ ስፍራዎች ብትገኝም አንዲት ናት ያስተማሩን ሐዋርያትም በመንፈሰ አንድ ናቸው የሐዋርያት ሥራ ምዕራፍ ሁለት ቁጥር አርባ ሁለት የመሰባሰባችንም መሠረቱና ምክንያቱ ጎሳ ነገድ ቋንቋ ባህል አካባቢ ሀገር ወይም ሌላ ምድራዊ ጥቅማጥቅም ሳይሆን ከእነዚህ ጋር በአንዳች ሊነጻጸር የማይችል አሚነ ስላሴ ነው ሐዋርያው ቅዱስ ጴጥሮስ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘለዓለም በሚኖርብ እግዚአብሔር ቃል ከማይጠፋ ነው እንጂ ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነው ሳሩ ይጠወልጋል አበባውም ይረግፋል የጌታ ቃል ግን ለዘላለም ይኖራል በወንጌልም የተሰበከላችሁ ቃል ይህ ነው በማለት የተናገረውም ቃል ይህንን እውነት ያጠረንክርልናል አንደኛ ጴጥሮስ 1 ቁጥር 23 አምላካችን ልዑል እግዚአብሔርም ከዚህ ሀገር ስለሆን ክትድናለህ ከዚያ ቋንቋ ተናጋሪዎች ወገን ስለሆን ከህይወትን ትወርሳለህ ብሎ የተናገረበት ቃልም የገባበት ጊዜም የለም በቅዱሳትም መጻሕፍትም ሆነ በዜና ገድላቸው ታሪካቸው ከተነገረን ቅዱሳን አባቶቻችንና እናቶቻችን ጋርም አንድ ያደረገንም ምድራዊ ማንነት አይደለም አገራችን በሰማይ ነው በማለት የተናገረ ቅዱስ ጳውሎስ እንከተላለሁ የሚል ክርስቲያን በምድራዊ ማንነት ሚዛን እንዴት ይለያያል ቅዱስ ጳውሎስ ሀገራችን በሰማይ ነው በማለት እንዲናገር ያደረገው እግዚአብሔር መንፈስ ቅዱስ አይደለምን ኩላዊት የምትባል አካለ ክርስቶስ የተባለች ቅድስት ቤተ ክርስቲያንን በማናቸውም በምድር ባለ ነገር ለመክፈል የምንሳት መንፈስ ቅዱስን መቃወም ነው ጌታችን በወንጌል እንዳስተማረን እርሱ የወይን ግንድ ነው በእርሱ በባሔር አባቱ በአብና በባሔር ሕይወቱ በመንፈስ ቅዱስ በማመን የጸኑና የሚጸኑ ክርስቲያኖች ደግሞ በእርሱ የወይን ግንድነት ላይ የሚበቅሉ ቅርንጫፎች ናቸው ዮሐንስ ወንጌል ምዕራፍ 15 ቁጥር ሐዋርያው ቅዱስ ጳውሎስ ደስታ የነፈጽሙልኝ ሲል እርሱንና እርሱን በሐዋርያነት የላከውን እግዚአብሔርን ደስ የሚያሰኛቸውን የቅድስት ቤተ ክርስቲያንም መሰረታዊ አስተምሮ የሆነውን ከላይ በተገለጸው መልኩ ተመልክተናል ደስ የሚያሰኘውን ከተመለከትን ደስ የማያሰኝ ሌላም መጉዳይ እንዳለ ግልጽ ነውና ደስ የማያሰኘው ደግሞ ምን ተግባር ስንፈጽም ነው የሚለውን እንመልከት ሁለት ደስ የማያሰኘው ሐዋርያው ቅዱስ ጳውሎስ አንድ በመሆናችን በመተሳሰባችን በፍቅራችን በርህራያችን ደስ ከተሰኘ ከእነዚህ ከተዘረዘሩት ተቃራኒ በሆኑ ተግባራት ስንኖር በመለያየት ስንታይ አናስደስተውም ማለት ነው መለያየታችን ደግሞ ለሐዋርያውና ሐዋርያው ቅዱስ ጳውሎስን በሐዋርያነት በላከው በእግዚአብሔር ፈቃድ መጓዛችን ሳይሆን ለሰይጣንና ለፈቃዱ መገዛታችንን ያመለክታል ይህ ደግሞ በሐዋርያው በቅዱስ ያዕቆብ እንግዲህ እግዚአብሔርን እሺ በሉት ሰይጣንን ግን እንቢበሉት ተብለን ሳለን ለእግዚአብሔር ሳይሆን ለሰይጣን መገዛታችንን ያመለክታል የአይቆብ 4 ቁጥር ሰባት የመለያየትን የመስረት ድንጋይ ለማስቀመጥ የቱንም አጥጋቢ የሚመስል ምክንያት ለማቅረብ ብንተጋም መለያየት ዲያብሎስ ጦርም መሆኑን ቅዱሳትን መጻሕፍት ያስተምሩናል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋዊ ወራት ዲያብሎስ ሐዋርያትን ለመበታትን እንዴት እንዳሰረ ለቅዱስ ጴጥሮስ ሲነግረው ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ብሎታል ሉቃስ 22 ቁጥር 31 ሰይጣን እንድንለያይ የሚፈለገው ለዚያ ምኞቱ መሳካትም ያለ የሌለ ኃይሉን የሚጠቀመው ለምንድን እንደሆነ ብለን የጠየቅን እንደሆነ የክርስቲያኖች ህብረት ስራውን የሚያፈርስበት ተንኮሉን የሚገልጥበት ስለሆነ ነው ክርስቲያኖች አንድ ሲሆኑና ሲተባበሩ እግዚአብሔር በመካከላቸው ይገኛል ሁለትም ሶስትም መሆናቸው በስሜ ብትሰባሰቡ በመካከላቸው ይገኛሉ በማለት እንደተናገረው ማቴዎስ 18 ቁጥር 18 ክርስቲያኖች ክርስቶስን በማመን ስንተባበር እግዚአብሔር ከኛ ጋር እንደሚሆን ተመልከቱ ክርስቲያናዊ ህብረታችንን ስንጠብቅ እግዚአብሔር ከኛ ጋር የሚሆን ከሆነ ማን ይቃወመናል ክርስቲያኖች አንድነታችንን የምንጠብቅ ከሆነ በህብረታችን ምክንያት እግዚአብሔር ከኛ ጋር ስለሚኖር የማንወጣው የፈተና ተራራ የማንፈታው ችግር የማንበጣጥሰው የሰይጣን ሰንሰለት አይኖርም ኦርቶዶክስ ህብረታችንን ብንጠብቅና ለዚያም ብንተጋ መከራውን አጽንቶብን ያለው የፖለቲካ ስርዓታችን ሳይቀር ወደ ሰብአዊነት ተለውጦ የሚፈሰው እንደሚያውቁም ነበር ይህ እንዳይሆን ደግሞ ክርስቶስ እየሞተው ሰው በመሆናችን እንጂ ጥንተነገድ ብሔረ ሙላዳችንን ማይከል አድርጎ አይደለም ብለን የምናምንና የምንሰብክ ክርስቲያኖች ከፍ ሲል በልዩ ልዩ መንፈሳዊ ማዕረጋትና የአገልግሎት ዘርፎች ያለን ክርስቲያኖች ሳንቀር ልዩነትን መሰረት ባደረገው የዚህ ዓለም ፖለቲካ ሬዮት ዓለም ተጠለፍን የሰውን ሰውነት ማይከል የምታደርግ ህገወንጌልን ወንጌልን ሲገባን የፖለቲካ ሬዮት ዓለማት አቀንቃኞችና አስፈጻሚዎች ሆነን አካለ ክርስቶስ ቤተ ክርስቲያንን ሞገድ ሆነን አስጨነቅናት መለያየት የሰይጣን ነጥሎ መምቻ መሳሪያም ነው እንደ ናሽናል ጂኦግራፊ ባሉ የቴሌቪዥን መርሃ ግብራት እንደተመለከት ነው አንበሳ አድኖ ለመብላት የሚፈልጋቸውን እንስሳት በአንድነት ያሉትን እንስሳት ለመበተንና ከመንጋው ተለይቶ የሚወጣውን እንስሳ ሰብሮ ለመጣል እንዲመቸው ቀረብ ራቀ እያለና በሚያስፈራ ድምፁ እያጓራ ያውካቸዋል በዚህ መካከል ተደናብሮ ከመንጋው የሚነጠለው እንስሳ የአንበሳው ሰለባ ይሆናል የሰይጣንም መንገድ ይህንን ይመስላል ቅዱስ ጴጥሮስ በመጠን ኑሩ ንቁም ባላጋራቹ ዲያብሎስ የሚወጣውን ፈልጎ እንደሚያገሳ አንበሳ ይዞራልና ብሎ የተናገረውም ቃል ይህን እውነት አጉልቶ ያሳየናል አንደኛ ጴጥሮስ 5 ቁጥር 8 ክርስቲያኖች ክርስቶስንና አካሉ የሆነች ቤተክርስቲያንን መሰረት አድርገን ስንሰባሰብ በህብረታችን እግዚአብሔር ስለሚገኝ ማናችንንም ለማጥቃት እድል አያገኝም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምራትን በሚያደርግበትና አጋንንትን በሚያወጣበት ጊዜ አይሁድ ክብር ይግባውና ይህ በብኤልዜ ዜቡ ልብ ካልሆነ በቀር አጋንንትን አያወጣም ብለውት ነበር ጌታችንም ለዚህ ክፉ ሀሳባቸውን መልስ ሲሰጣቸው እርስ በርሷ የምትለያይ መንግሥቱላ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይም ቤተ አይቆምም ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ እንግዲህ መንግስቱ እንዴት ትቆማለች ብሏቸው ነበር ማቴዎስ 12 ቁጥር 24 አጋንንት እጅግ የከፍ ሆኖ ሳለ ልክፋታቸው በአንድነት ከቆሙ በሶስትነት እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ በዚች በእናቴ ቤተ ክርስቲያን ፊት ቆሜ እክድሃለው ለዚህም ምስክሬ ማርያም ናት ብለን በእግዚአብሔር ፊት የምንጸልይ ክርስቲያኖች እንዲህ መለያየት ላይ የተቸከልነው ምን ሆነን ነው እርስ በርሳቸው የማይለያዩ አጋንንትን እያወገዙ መለያየት ራስን መራገም እንደሆነ አናውቅ ምን በሲራክ መጽሐፍ ኃጢአተኛ ሰው ሰይጣንን ቢረግመው ራሱን መርገሙ ተብሎ እንደተጻፈ ሲራክ 21 ቁጥር 27 ይህ ሁሉ የመለያየት ተግባራችን ቅዱስ ጳውሎስን አያስደስተውም። ቅዱስ ጳውሎስን መርጦ በሐዋርያነት የላከውን እግዚአብሔርን አያስደስትም ለምን እንለያያለን ሃ ከመንፈሳዊነት ወጥተን ለሥጋ ፈቃድ በመገዛታችን የመለያየታችን መንስኤው እንደ አለት የጠነከረው ስጋዊነታችን ማየል ነው ጠቢቡ ሰሎሞን መለያየትን የሚወድ ምኞቱን ይከተላል በማለት እንደ ተናገረው ሰንካላ ምክንያቶችን እያቀረብን በከበረ ደሙ የዋጃትን ቤተ ክርስቲያንን ለመሰነጥ በአራቱም የዓለም ማዕዘናት ያሉ ምእመናን እጅግ ስስ የሚሆኑባቸውን ምድራዊ የቋንቋ ከፍ ሲልም የነገድና የቦታ አሰፋፈር ልዩነቶችን እያነሳንና እያራገብን ከፍ ሲልም በታሪክ ውስጥ የተፈጸመውን እያጋነንን ያልተፈጸመውን እየፈጠርንም ጭምር እንዲለያዩ የምንተጋው ብዙዎች ነን ለመለያየት የመፈለጋችንም አብይ ዓላማ እንዲነጠል የምንፈልገው አካል በነፍስ እንዲጠቀም ሳይሆን የገንዘብ ፍቅራችን የባለ ጥግነት ተምኔታችን የቪላ ቤቶች ልማችንና የተንደላቀቀ ኑሮ ፍላጎታችን ስለበረታ ነው አጋንንት እኩይ ስራቸውን ለመፈጸም የሚተጉት እንኳን በህብረት ነው ሐዋርያው ቅዱስ ጳውሎስ የሥጋ ፈቃዳችንን መፈጸም ከእግዚአብሔር መንግሥት ውጪ እንደሚያደርገን ደጋግሞ በጽኖ አስተምሮናል ለምሳሌ ምን ነገር ግን ላለው በመንፈስ ተመላለሱ የስጋንም ምኞት ከቶ አትፈጽሙ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ ስለዚህም የምትወዱትን ልታደርጉ አትችሉም በመንፈስ ብትመሩ ግን ከሕግ በታች አይደላችሁም የስጋ ሥራም የተገለጠ ነው እርሱም ዝሙተር ኩሰት መዳራት ጣውትን ማምለክ ሟርት ጥል ክርክር ቅንአት ቁጣ አድመኝነት መለያየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት ይህንንም የሚመስል ነው አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም በማለት የጻፈውን ትምህርት ማንሳት ይቻላል ገላቴ 5 ቁጥር 17 ክርስትና መሰበክ በጀመረበት በመጀመሪያዎቹ ዓመታት በዘመነ ሐዋርያት የቆሮንቶስ ክርስቲያኖች ሥጋዊነትን አይሎባቸው እርስ በርሳቸው እኔ ክርስቶስ ነኝ እኔ የጳውሎስ ነኝ እኔ የአጵሎስ ነኝ እያሉ ተለያይቶ ነበር በዚህ እጅግ ያዘነ በመንፈስ ቅዱስ የሚመራ ቅዱስ ጳውሎስም ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስምለምናችኋለሁ ወንድሞቼ ሆይ እንደምትጣሉና እንደምትከራከሩ ከቀሎኤ ሰው ወገኖች ስለ እናንተ ነገሩኝ እነሆም እርስ በርሳችሁ እኔ ጳውሎስ ነኝ እኔ የአጵሎስ ነኝ እኔ ግን የኬፋ ነኝ እኔስ የክርስቶስ ነኝ ትላላችሁ በማለት መለያየትን እንዲያስወግዱ ሲማጸናቸውና አያይዞም ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናቸው አይደላችሁምን እንደ ሰው ለማደስ አትመላለሱምን አንዱ እኔ ጳውሎስ ነኝ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን በማለት ሲመክራቸውም እናነባለን አንደኛ ቆሮንቶስ አንድ ቁጥር አስር ለ በጠላት ሴራ ስለወደቅን የእኛን ስንፍናና ግዴለሽነት የተመለከተው ጠላታችን እኛን ሊያጠፋበት የሚችለውን ሴራ አጠነከረ እኛም ለዚህ ሴራው ተሸነፍንለት ሰነፍሰው ስጋውያንና ከሰዎች መለያየት ጥቅም የሚያገኙ ቡድኖች በግለሰቦችና በማህበረሰብ መካከል ልዩነቶችን ለማንገስ ጠብንምን ለመዝራት የሚነዙትን የሐሰት ትርክት በጥናት ስም በሳይንሳዊ ቃላት ተቀባብቶ የሚቀርቡ ጥናቶችን ሳይመረምር እንደ እግዚአብሔር ቃል በእምነት ይቀበላል ከመነሻው እግዚአብሔር አንድ ያደረገው ህዝብ የበለጠ አንድነቱ ሊያጠናከርበት የሚችሉ ሐሳቦችን የሚጠቁሙ ጥናቶች ያደርጋል እንጂ የሚለያዩ ጥናቶችን ሊያደርግ አይችልም ነበር እኛ ሰነፎች ስለሆንን ግን የቀደምት አባቶችን የተጋድሉ ህይወት ለሀገር ያረጉትን አስተዋጽኦ የከፈሉትን የህይወት መስዋዕትነት ሳንመረምር እነርሱ ያሉትን ብቻ ተቀበልን ይህም ዛሬ እየተስተዋለላለው መለያየት መንስኤ እንደሆነ ይታወቃል እኛ ሰነፎች ባንሆን ያንኑ የጥናት ድምዳሜ ሰምተንና አንብበን ህብረተሰብን በህብረተሰብ ማነሳሳትን አውዳሚ ጦርነቶችን እንደሚያስከትል የሀገርን ወገንን የራስንን ምሰላም እንደሚነሳ ማህበራዊ ምስቅልቅል እንደሚፈጠር ምጣኔ ሀብትን እንደሚጎዳ በብዙ ሚሊዮኖች ብር የተሰሩ መሠረተ ልማቶች እንዲወድሙ እንደሚያደርግ አለመተማመንን እንደሚያነግስ ጥናቶች አይጠቁሙንምን ፊደል አልቆጠረም ዘመናዊነት አልገባውም ብለን የፈረጅ ነው እሳስቷ ፊደል ቆጥረናል ዘመናዊነት ገብቶናል ብለን ለራሳችን ይህን ማዕረግ የሰጠን የዚህ ዘመን ምሁራን አውቀነዋል ያልነው ሳይንሳዊ አመክኔው ስህተትን በስህተት ለማረም መነሳት የአስተሳሰብ ድክመት መሆኑን መንገር ነበረብን የተማረ ያልተማረን እንዴት ማስማማት ያቅተዋል በጥናት ስም የሰጥኑን መቀበላችን ስልቻ ቀልቀሎ ቀልቀሎ ስልቻ እንዲሁ ተቀበይ የሰጡሽን ብቻ እንደሚባለው ስንፍናችንን ከማሳየቱ ውጪ ራሳችን ለራሳችን የሰጠነውን የአዋቂነትን ማዕረግ አያመለክትም በአጠቃላይ መለያየት ያጠፋናል በምድር በረከቱን በሰማይ ርሱን ያሳጠናል አንድነት ፍቅር ሰላም መተሳሰብ ደግሞ ምድራዊ በረከቱን ሰማያዊ ርሱን ያወርሰናልና ልናስብበት ይገባል የቅዱሳን ሐዋርያትን ደስታ የቤተ ክርስቲያንን መሠረታዊ አስተምህሮም የምንፈጽመው እግዚአብሔርንም የምናስደስተው በዚህ መልኩ ሕይወታችንን ስንመራ ነው መድኃኔ ዓለም ክርስቶስ ወደ ልቡናችን መልሶ በአንድነት ሰብስቦ የሐዋርያትን ደስታ ለመፈጸም ያብቃን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወት እስከ ድረስ አሜን